እንኳን ወደ ገብርሄር ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት እንዳይረሳ። አዳዲስ ቪዲዮችን ስለ ቅድመ ኖቲፊኬሽን እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናል ሰብስክራይብ በማድረግ ቤተሰብ እንዲትሆኑ እያልኩኝ እንዲሁም ደግሞ የቪዲዮ ቫይራል እንዲወጣ ላይክ፣ ኮሜንት፣ ሼር እንድታደርጉ እያልኩኝ ቀጥታ ዘር ባላስኩላችሁ ቪዲዮ የማልፍ ይሆናል። አምስተር ኮምባት እንግዲህ ትላንትና ላይ አዲስ ህግ ማውጣቱ ይታወቃል። እሱም አካውንት ዲቴክትድ የሚል ማለት ነው። እሱም የበራና ያልበራ ብለው እንግዲህ ብዙ መረጃ ምንጮቻችን ህንዶች ናቸው ማለት ነው። እንግዲህ ከህንዶች እንዲሁም ደግሞ ከኤክስ ቬሪፋይ ከሆኑ አካውንቶች በማየት ለእናንተ በድጋሚ ይህን ቪዲዮ ልሰራላችሁ ወድጃለሁ። ቀጥታ ወደ ቪዲዮው። እዚህ ቦታ ላይ እንግዲህ ኤክስቻንጅ ብላችሁ እዚህ ቦታ ላይ ስትገቡ የምታገኙት ይሆናል ማለት ነው። ይህም አቺቭመንት ውስጥ ማለት ነው። ሲኦል ብላችሁ ስትመለከቱ ብዙዎቻችን ላይ እንግዲህ ሁሉም አካውንቶች ላይ ነው በነገራችን ላይ የመጣው። ነገር ግን አመጣጡ አክቲቭ እና ዲአክቲቭ ሆኖ ነው የመጣው ማለት ነው። እንግዲህ ቁልፍ ወይም ጄኔሬተር የምንጠቀም ኤአይ ቦቶችን የምንጠቀም የዚህ ቦታ ላይ ምን ሆኖ መጥቷል ማለት ነው? አክቲቭ ሆኖ መጥቷል ማለት ነው። አክቲቭ ማለት እሱንም የማሳያቸው ይሆናል ማለት ነው። አክቲቭ የምንላቸው እንግዲህ በርቶ ነው ይሄ የሚመጣው። ልክ በእነዚህ መልኩ ይበራል ማለት ነው። የብዙዎቻችን ደግሞ ቁልፍ ያልተጠቀምን በርቶ አልመጣም ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? አካውንታችን ሴፍ ኮንዲሽን ላይ ነው ማለት ነው። በርቶ ከመጣ ነገር ግን ምንድን ነው ማለት ነው? አካውንታችን አደጋ ውስጥ ነው ማለት ነው። ይህንንም እንግዲህ ሀምስተር ኮምባቶች በቅርብ ቀን የሚያሳውቁ ይሆናል ብዬ ተስፋ አድርጋለሁኝ። እሱን ላሳያችሁ ወደ ኤክስ አካውንት ገብቼ እንግዲህ መረጃዎችን ለማጠናከር ሞክሬ ያለው ማለት ነው። እንደምትመለከቱት ይሄ አካውንት ቬሪፋይ የሆነ አካውንት ነው ማለት ነው። ኤክስ አካውንት ማለት ነው። ሀምስተር ኮምባት ብሎ ኤክስ የሆነ ራይት የሆነ አካውንት ነው። እንደምትመለከቱት እነዚህ ላይ ክሊክ ስታደርጉባቸው ኖት ሴቭ ብለው እንግዲህ ህንዶች ናቸው ብዙዎቹን ይህንን እየሰሩ ያሉት ማለት ነው። እንደምትመለከቱት በዚህ መልኩ ከመጣ አካውንታችሁ ምን አይደለም ማለት ነው፣ ሴፍ አይደለም ማለት ነው። አሁኑ ከነዚህ አይነት ማጭበርበሮች ወይም ቺት ከማድረግ ልትቆጠቡ ይገባል ማለት ነው። ሌላው ሁለተኛው ያልበራው ነው። እንደምትመለከቱት እዚህ ቦታ ላይ ሴፍ ብለው በሁለት ከፍለዋል ማለት ነው። አካውንት ኢንአክቲቭ እና ዲአክቲቭ የሆነ ሆኖ የመጣለ እንግዲህ ይሄ ዲአክቲቭ የሆነ ነው። አክቲቭ የሆነው ደግሞ ምን ይላል ማለት ነው? ሴፍ ያልሆነ ነው ማለት ነው። ዲአክቲቭ የሆነው ደግሞ ሴፍ ሆኖ የመጣው ሁሉም ላይ ነው የተለቀቀው ማለት ነው። ይሄ አዲስ አካውንትን ብትከፍቱ ሁሉም ላይ ያለ ማለት ነው። ይህንን ማሳየት እችላለሁ ማለት ነው። ለምሳሌ አዲስ አካውንት እኔ ላሳያችሁ ማለት ነው። እዚሁ ላይ ማየት እንችላለን ማለት ነው። ወደ ሀምስተር ኮምባት አዲስ ለምሳሌ ከዚህ ልውጣና ይህ ሁለተኛውን አካውንቴን ዝም ብሎ ዜሮ የሆነ አካውንት ላሳያችሁ። ይህ ለምሳሌ በጣም ትላንትና ላይ እየተከፈተ ነው። ወደ ሀምስተር ኮምባት ልግባና ላሳያችሁ። ወደ መቶ ምናምን ሺ ፕሮፊት ፐር አወር ያለው ነው። ዝም ላይ መጥቷል ማለት ነው። ቀጥታ ማየት እንችላለን። እንደምትመለከቱት እየከፈተ ነው። አሁን እዚህ ቦታ ላይም እንደምትመለከቱት ገና 800 ሺህ ምናምን ነው። እዚህ ጋር ፕሮፊት ፐር አወሩን ማየት ትችላላችሁ። ሶስት ቁልፍ ነው የተሰራበት ማለት ነው። እዚህ ቦታ ላይም ስንገባ ምንድን ነው ዲአክቲቭ ሆኖ ነው የሚመጣው ማለት ነው። እነዚህ አካውንቶች ምን አላቸው ማለት ነው? ሴፍ የሆኑ አካውንቶች ናቸው ማለት ነው። እንደምትመለከቱት ዲአክቲቭ ነው። ይሄ ቦታ ላይ አክቲቭ ሆኖ ከመጣ ከዚህ በኋላ ቁልፍ የምሰበስብባቸው መንገዶች ማቆም ይኖርባቸዋል ማለት ነው። እንግዲህ ቁልፉ ለመሰብሰብ የሰሩ ቦት የሰሩት ባለቤቶችም እንግዲህ ሀመስተር ኮምባቶች ለማስፈራራት ነው የሚል ማስተባበያ ሰጥተዋል ማለት ነው። እሱንም እንግዲህ እየገባችሁ ማየት ትችላላችሁ። ስለዚህ ከዚህ በኋላ ቁልፍ የምትጠቀሙ ልጆች ባትጠቀሙ የኔን አስተያየት ወይም ደግሞ ምክር እለግሳለሁ። ምክንያቱም ምርጫ የእናንተ ስለሆነ ማለት ነው። ከዚህ በተጨማሪ አንዳንድ የምላችሁ ማጆር በቅርብ ጊዜ ሊስት እንደሚደረግ መረጃዎች እየወጡ ይገኛሉ ማለት ነው። እንዲሁም ደግሞ በቀጣይ ኤክስ ኤምፓየር በፍሪ ማርኬት ላይ እንደሚለቀቅ መረጃ በቴሌግራም አካውንታቸው ተናግረዋል ማለት ነው። ስለዚህ እሱንም እንድትሳተፉ በቅርብ ሊስት ስለሚደረግ በተለይ ማጆር ኤክስ ኤምፓየር እና ካት ብትሳተፉ አሪፍ ነው ላለሁኝ። ስለመጣችሁና ይህን ቻናል ሰብስክራይብ ስላደረጋችሁ አመሰግናለሁ። ማንኛውም ጥያቄ ካላችሁ ቴሌግራም ላይ መጥታችሁ መሳተፍ ትችላላችሁ። ኮሚኒቲ ላይ ገብታችሁ ቴሌግራም ሊንክ አስቀምጫለሁ መሳተፍ የሚችሉ መሆኑን ከወዲሁ ገልጽላችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ክበሩልኝ። አመሰግናለሁ።